ዛሬ አይደል እንደምደርስበት? አሜሪካ ከመሰደድ ለምን አስደግመንባት እንደኛ ዳር ግን አናደን ዝዛት ወይ ታት ባክሽ ታሳዝናለች። ለግንት ደሞ ማን ነው ሲያደነዝ ያየሽ? ሱመደነዝ ዛት ድምጼ ላይ ተደግሞብኝ ነው እንጂ በጤናዬ መስላል እንደዚህም ፍት ይሄው ጅቡቲ ላይ ራሱ በመፋቅ አስደግመንባት ወደ ባኖስ ድን እሷን ወደዘገፋ አድርጎ ደሴት ማረክ በጣም የመጨረሻ ምርጥ ሐሳብ የኡነት ምርጥ ሐሳብ ግን በመፋቂያ ከሆነ ጥርሷን እንዴት እናገኘዋል? ይሄማ ቀላል ነው። ሰንኮሮ ኩራት ስቃለች አ እያገኘውሽ ነው እያገኘውሽ ነው። በጣም ምርጥ በጣም ምርጥ በጣም ምርጥ። እሺ ብብቷን ሴት እናገኛለን። እስቲ አስቢ አስቢ እስቲ። አዎ ይሄ ቀላል ወደ በኋላ ያሉንን ኮንቲነሮች ሳንከፍላት ስናነሳባት ወይኔ ስትል ዛኔ ማይታችን ይቀራል እንዴ ስትል ብብቷ ይታያል። ዋው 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 ሴቷ ኒውተን ብየሻለሁ። እንደው ከሰምሽ ጋር በደንብ እንዲገጥም ኒውትሮን ውሮ ብየሻለሁ። ጋር ምን አረኩ የዚች ወንድም ከምታረገኝ ሲኦል እሳት አያያዥነት እንኳን ያለ ደሞዝ ብትበድበኝ ምን ነበር? እኔ ደረስኩበት የውቀት ደረጃ ስላልደረሳችሁ ነው። ዝም በይ። ያው ምን አለች ውሮ በሉ አሜሪካ ላስደግሜባት አይፎን ካምፓኒውን የራሴ ካላደረኩት ሞቻለሁ። ራስሽ አምነሻል። እስክታምኚ ነበር እስካሁን የተቀመጥነው። ናት ተንስ ተንስ ዳድ እንቅበራት ተነስ። ኧረ በቃ ቆይ ይሄን ስጨርሱ ይደርሳል እንዴ እንቅበራት። ከዚህ በኋላ እኔ ራሴ አልነውም ብያለሁ። እህን ውሃዬ ከእናንተ ጋር አብቅቷል። ፋሚሊዎች የእውነት ዛሬ አኮራችሁኝ። ምን ፍሪስታይል ራፕ ምናምን መወዳደር ጀምራችሁ ነው እንዴ? ውሮዬ ቆዳሽ እኮ እንዴት እንደሚያምር! ምን አለ ያንቺን ቆዳ ቢሰጠኝ። ምን ራቆትሽን ትሄጂ ነበር? አስበሻል የምነቀሱ የታቶ ብዛት? መነቀስ ባህላችን አይደለም። ባህላችን ቢሆን ኢትዮጵያ ይሄ ሁሉ የቆዳ ስፋት እያላት አንድ ቦታ እንኳን አትነቀስም ነበር። ምን ይሻልሻል? ቆይ በዚህ አይነት ኢትዮጵያ ድንግልናት ምናምን ሲባል ፋራቺክ መስላ ነው የምትታይሽ። አረ እኔ አትታየኝም። እናንተ ትታያችኋለች እንዴ? ሁሉዬ በቃ ምን አለፋሽ፣ በአሁን ሰዓት ፏ ብላለች። እኔን ነው የምትመስለው። እኔን ነው የምትመስለው? አብዳለች ማለትሽ ነው? ውሎ የትላንትናው ፔፐር አለሽ? አይ የለኝም ቢኑዬ። ስማኝማ ቢኑ፣ እጅ ላይ ያለው ንቅሳ ስንት ነው የተነቀስከው? በፊደማ 500 ነው። እና አጠቃላይ ስንት ፈጀብህ? ውሎ ብዬ በእንግሊዘኛ ልናቀፈው ብዬ ገና ተብሊውን እንደጣፈ 500 ብር ሲላል ብዬ ደንግጬ የግማሽ ፊደል ቪን ብቻ ተነቅሼ 250 ብር ተፍየው መጣ። ይሄ ብር ካገኝ ጨርሻለሽ። አይዞሽ በቃ ተወንዶም ማለት ነው። የጊዮርጊስ ደጋፊ ነኝ ትላችኋለሁ። ውሎ ግን ታድለሽ። እሺ ኧረ እሱ በእህትነት ስለሚወደኝ ነው አይደል? ቢኒ ግን ሁሌ ነው የምትኮላጠፈው? ሳውራ ሳውራ ብቻ ነው። በህልም ስታወራ ግን አትኮላጠፍማ። በእናትሽ ውሮን ግን ማለት ነው አእምሮዋ ላይ ያስነቅሽልኝ። እሺ ምን ብላ እንደው ሳልጠቀምብህ ሳልጠቀምብህ ብላ ነው? ስሙኝማ፣ እኔ መነቀስ የምፈልገው እዚህ ጋር የእናቴ ነው፣ እዚህ ጋር የአባቴ ነው፣ እዚህ ጋር ደግሞ የወንድም ነው። ቤት ውስጥ የቤተሰብ ፎቶ ማስቀምጫ ፍሬም የላችሁም እንዴ? ኧረ አይደለም፣ ወላጆቿ ሌላ አልበም አንገዛም ስላሏት ነው። በዛ ላይ ደግሞ ቤዚ እንደምታያት ትልትን ነገር ታበዛለች። ስለዚህ ታቱ እንደ ታይትም ያገለግላታል ማለት ነው። ይኸውላችሁ እኔ ግን በቻይንኛ ሩዝ አበባ ላይ ሩዝ ተክያለሁ፣ ጓዡን የመሰለ ወዴት አገኛለሁ ብዬ መነቀስ ነው ፈልገው እንጂ። ከዛ የድሮ ሃይ ስኩል ተማሪ አውቶግራፍ መስለሽ ቁጭ። ሆልድ ኦን ሆልድ ኦን፣ አውቶግራፍ ምንድን ነው?
ይሄን ሳታቂ እንዴት እዚህ ደረሽ? እቺ ደሙ ፋራ በታክሲ ነው ታዲያ በምን ትደርሳለች? ሁሉ እኔ ምልሽ ግን ለምን ትናትለቀሽ? ነጭ ርግብ ዘንባባ ይዛ ወይኔ ልጅቷን ሀገር አቋራጭ ኳስ ልታስመስያት እንዴ? አይ ርግብ እንኳን ይቅርብኝ፣ ኩሷ ራሱ መከራ ነው። በቃ ንከተ ንቅስ ቆይቀን የቻይናን ባህል በቃ አለ አይደል? ይሁን የቻይናን ነገር ነው መነቀስ የምፈልገው። ለምን ታዲያ አፍሪካን አትነቀሽ ይልሽ ነበር አቡ ቢኖር ነው። እና ረድዬ እንድነቀስ ፈቀድሽልኝ ማለት ነው? ግን እንድትነቀሽ የምፈልገው መላ ሰውነትሽ ነው። ኧረ ረድዬ አያሳስብም፣ ከላይ እስከ ታች ነው የቻይናን ግንብ ተጭ አድርጌ የምነቀስልሽ። ግን ወንዶች ደግሞ ግንብ ሲያዩ ለመሽናት ይወሰውሳቸዋል። ስለዚህ ተንቀሳቃሽ እንትን መሽናት ገዙልኝና እሱን ይዤ ላጥ። እኔ እንድትነቀሽ የምፈልገው ግንብ አይደለም መማሪያ መጽሐፍሽ። ኧረ ረድዬ በእናትሽ እንደሱማ አይሆንም። ደግሞ ሱሰኛ ተማሪዎች በርካሽ ቢሸጡኝ እሱ ማጥሩ ነበር። እኔ ሱቅ ስትደርሺ በሙቅ እያጣበኩኝ ሙዝ መሸጫ አረግሽ ነበር። ገና ለገና ብሬ ያረጀ ብለሽ መቀለድ ጀመርሽ። ያው ሰው ጋዜጣ ጋዜጣ የሚል ወሬሽ ነው እንጂ ጆክ እንኳን አያምርብሽም። እንዳታሳስቺ ዞር በይልኝ። እንዴ ገና ለገና ቀልሽ አያስቅም ስላልኩሽ ልትማች ነው? በቃ አያስቅም ከተባለ አያስቅም ነው። በግድ ልሳቅ እንዴ? ልጅቷ ምን ሆናለች ዛሬ? ልጅቷ የቷ ልጅ? እኔ ነኝ እና ረዴት ሰይ እና ረዱ አይደለሽ ማናለሽ? አሁን ዞር ትይልኛለሽ አለበለዚያ እፈጭሻለሁ። ፍጭኛ እኔ ምን አገባኝ? መፍጫሽ የሚበላሽው አንቺ ነው ወይስ ትልቅዬ መፍጫ ገዝተሽ ነው እንደዚህ የምታስፈራሪኝ? አትነቀሻት፣ እርምሽን አውጪ። እርም የሰጠሽኛት መስኝ። እሺ ከየት አምጥቼ ነው የማወጣልሽ? እንደው ምንም ነገር ሳታቂ ነው ካልተነቀስኩ ብለሽ ሀገር እያዝልኝ የምትዩ? በመጀመሪያ ደረጃ ሀገር ያዙልኝ አላት። ሁለተኛ ደግሞ ሀገር አይያዝ። ምንም አታቂም ላልሽው ነገር ደግሞ ነፌታቱ ዲዛይን ስልክ ላይ ያለ ከፈለግሽ ላሳይሽ። ረዲ አትነቀሽ። በእኔ ገላ ማን ስለሆንሽ ነው የምታዥ? ገና ለገና ድብድብ ስለማልችልሽ ነው አይደል? እስቲ አንቺ ልብ ካለሽ ገጠር ያሉ ዘመዶቻችን ሲነቀሱ አትናገሪያቸውም ነበር? ያጠናፍሩሽ አላ። ያ ሌላ ይሄ ሌላ። አረ በእናትሽ የማይገናኝ ነገር አታገናኝ። እስቲ አሁን ያ ሌላ ይሄ ሌላ የሚለው ዘፈን እዚህ ጋር ምን አመጣው? ሶስት እስክ ቆጥርልሽ ድረስ ከአጠገቤ ዞር ካላልሽ ግን እኔ ራሴ ሶስት እስክ ቆጥር ከዚህ ቦታ ካልሄድሽ ምን ልትሆኚ? ያው እስከምችለው ድረስ ቆጥራለሁ። እናንተ ኤፊ ብላ የተፖሰተውን ሰበር ዜና ልንገራችሁማ። በሀገራችን ውስጥ ከአምስቱ ሰዎች ሁለቱ በጥጋብ ቁንጣን ይዞት ይሞታል። መቼም ከአምስቱ ሁለቱ በቁንጣን የሚሞቱ የቀሩት ሶስቱን በልተዋቸው መሆን አለበት። ምን ትላለች እሷ? ሀገራችን ውስጥ በዚህ ሰዓት በቁንጣን የሚሞተው ምስጥ ብቻ ነው። ቤተሰቦቼ ከዚህ በኋላ ጩባው ተተኮሰ። ተጨማደ ነበር እንዴ? ልጅቷ ምን እየሆነች ነው? ሲመስለኝ የእኔ ቢጤዎች ዳይሬክቶሬት ዳይሬክተር፣ የአውቋበዶች ምክትል ሰብሳቢ፣ የቀበጦች ልዩ መልክተኛ የሚል ስልጣን ተሰጥቷት ይሆናል። እንደውም መኪናውን ካልገዛችሁልኝ ጎዳና አውጥቻለሁ። እናንተ ቤት የምገባው ምግብ ለመብላት ልብሴ ለመቀየር እና አንዳንዴ ሲበርድ ብቻ ነው፣ አለቀ። እና ቤቱ ነው ጎዳና የወጣው በኛ። ዘንድሮም ትስቅላታለ። አንተን እንደዚህ እያቀበጥካት እንደ ልቧ እንድትሆን ያደረግካት። አሁን ሳልፈጭሽ ይህን ፍራሽ ወደ ቤት አስገቢ። እዛው አቮካዶሽን አስፈራሽ። አባ ወገቤ እስኪ ቀጠቀጥ ድረስ አሳድጌ አሳድጌ እንደዚህ ትናገረኛለች። ምን አለበት እንደ ታላቅ እንኳን ብታስከብረኝ። አንቺ ደግሞ እስቲ አረፍ በይ። እንኳን መከባበርና በስርዓቱ መዋረድ አቅቶኝ ውሮ። ከእንግዲህ ቢላ ባንገቴም ቢገባ ሀሳቤን አልቀይርም ነው የምትዩ? ቢላ ባንገቴ ከገባማ ሞታለሁ። ከሞትኩ ደግሞ እንዴት ነው ሀሳቤን የምቀይረው? እኛንስ ተይ። መኪና ካልተገዛልኝ ጎዳና አወጣለሁ። እስቲ እንዲሁ ጎረቤትስ ምን ይልሻል?
ቢሰሙልኝማ እንዴት ጥሩ ነበር። ምን አይነት ጨካኝ አረመኒ ቤተሰቦች ናቸው ለልጃቸው ቪትስ መግዛት ያቃታቸው ብለው ያዝኑባችሁ ነበር። ረዱ የማትታት አንቺም ግማሽ ጎዳና መውጣት የለም። እንዳውም ቤታችን ድርሽ እንዳትያት። ፒሽ ይሄን ቤቱ ነው ግድግዳና ጣራ ኮባይ ነው መንገር ነው የሚመስለው። ደሞ ለዚህ ካሁን በኋላ ነኝ እንደ ልጄ ሳይሆን እንደ መንገደኛ ነው የምቆጥርሽ። ጋብሽ እስኪበርድልሽ ድረስ እራበኝ በረደኝ ብለሽ እዚሽ ቤት መግባት አትች። ልጅን ከወደዱ ከጠሉ ከነንፍጡ ነው። ባልጠፋ ሶፍት ምን እስከነንፍጡ አስወድደኝ አልጠርግለትም እንዴ? እንዲ ምን ላድርግሽ? በቃ ቤት ስግዥልኝና ተገላገ ይረዱ። ከዛ እኛ ቀድመንሽ ጎዳና ነው። አይ እኔ እንደናንተ ጨካኝ አይደለሁም። መኪኔ ውስጥ አሳድራችኋለሁ። እነ ሪያ ክሊፍ ነሽ እነ ዋይ ክሊፍ ነሽ እንዳለን ዝርግፍ ያሉት አንተ ጅል። ዋይ ክሊፍ ጃንን ቅርጥፍ አድርገህ በልተው ነው እንዴ? እንጂ ከሚዲያ ላይ ጠፋው በዛ ምክንያት ነው እንዴ? ውይ ለነገሩ ተገላገልን። መስፈልታ ቆምኗ ለምን ብዬ ነው ማ